Hi guys, እንዴት ናችሁ? ደህና ናችሁ ወይ? ዛሬ የምናየው ስኪን ኬር ነው። ቆዳዬ እንደምታዩት በጣም ተበላሽቷል። ዛሬ ቴስት የምናደርገው the ordinary AHA BHA peeling solution ነው። በሳምንት አንድ ቀን ብቻ ነው ማድረግ ያለብን እና ደግሞ ለ10 ደቂቃ ብቻ ነው ቆዳችን ላይ የሚቆየው ይላል እና ኮምፕሊትሊ ታጥቦ ደረቅ በሆነ ፊት ላይ ነው ታጥብ ያለው ደርቋል በጣም ፊቴ ለብጉርና ጥቋቁር ብጉር ሲጠፋ የሚቀረው ጠባሳ አለና እሱን ለማስለቀቅ የሚጠቅም ነው እንደ ስክራብ ነው ቤዚካሊ ኬሚካል ሆኖ ግን ስክራብ ሞር ስለሚጎዳው ቆዳችንን ይመስላል ቆዳዬ እንደምታዩት It's like dam no የሚመስለው Oh wow Okay የማቃጠል ስሜት አለው አይናችሁ በጭራሽ እንዳይጠጋ ሰዓት ይዣለሁ 12 ሰዓት ይሄንን የሚመስለው በውሃ ብቻ ነው ለቅቄ የመጣው ዋው በጣም ሶፍት ሆኗል olay moisturizer SPF 15 ነው ያለው sun protection factor 15 በቂ አይደለም ግን አሁን ቤት ላይ ሰሞኑን ለዛ ነው ውጪ በሞጣበት ጊዜ SPF at least 50 ነው የምጠቀመው soft or oh my god 1 week later 2 weeks later ይመስላል ዛሬ አራተኛ ቀኔ ማለትም አንድ ወር ሆኖኛል the ordinary ተጀመርኩ I don't know ፊቴ ላይ ለውጥ የምታዩ ከሆነ ይሄንን ይመስላል ግን ለኔ በጣም ብዙ ያየኋቸው ለውጦች አሉ አንደኛ ስሙዝ ሆኗል ፊቴ እንደ ድሮ ቪዚብል የሆነ ቴክስቸር ባምፕ ምናምን ነገሮች ያሉበትም ስሙዝ ነው እንደዚህ ስካሪንግ እንዳለ ሆኖ ፌድ አድርጓል ስካሪንጉ ባይ ዘ ዌይ ፌድ አድርጓል በጣም አይ ዶንት ኖ ለኔ ብቻ ከታየ ፎቶ መጨረሻ ላይ አስቀምጥላችኋለሁ ቢፎር ኤንድ አፍተር ግን ፌድ ያደረገ ነው የሚመስለኝ በዚህ ሳይድ የወጡ አዳዲስ ብጉሮች አሉ እነሱ ጠፍተው ዳርክ ስፖት ፈጥረዋል ግን አሁን አክቲቭ የሆነ ብጉር የለም ፊቴ ላይ አትሊስት So overall ወድጄዋለሁ መጠቀሜን ቀጥላለሁ እስቲ ከ3 ወር በኋላ ደግሞ የሚመጣውን ለውጥ ሌላ አፕዴት አሳያችኋለሁ